Selam, selam. Den er ist den lenge. Selam, selam, selam. How are we? Sie ist fein, evening. Come together. For another. Fantastic. Our video. Yes, we do. I'm here with Mr. Shmel Samanu and Mr. The special one. Yeah, and the fantastic one. Yuel Casa Ilana. And the Fantastic Four. And the Spider-Man. Sosten and Anderson a good deal. Yes, he said Anala. እሱ እኮ ፈቃደኛ የሆነ ቪዲዮ ላይ ለመግባት ለነገሩ ዘፋንታስቲክ ፎር አዎ ዛሬ ትንሽ መሸሽ ትሸት ታርገናል ምን ብለህ ምን አርገን መሸሽ ትሸት ለእናንተ ስንል ግን ማናረገው እንትን የለም ማን ጠራው ማንወጣው ተራራ ነው የሚባሉ አይደል ለምን ተራራ እንወጣለን ለነሱ እናንተ ግን ሰብስክራይብ እያደረጋችሁ አይደል ለምንድን ነው ለነሱ ብለን ሰብስክራይብ ተራራ ምንወጣው ያለ እነሱ አንተ ማን ነው ዛሬ ዘንላችሁ የመጣሉ 10 ኢትዮጵያን ሙዚክ ከኤርትራ የተወሰዱ ስቶልን ነው የሚለው ግን አላረጋግጥም እኛ ግን አው እሱ ቃል አልተመቸኝም የተኮረጁ ነው አሁን ስርቆት አረ የትና ቃል እንደሰረቁ ስቶልን ፍሮም ኤርትራ እኔ ተናግረዋል እኮ ሺህ ጊዜ የሰማችሁ አጥተው እንትን የሚሰማችሁ አጥተው እንጂ እስቲ እኛ እዚህ 10 ሙዚቃዎች እነማን ናቸው በጣም ታዋቂ ዘፈኖች ነው ይላል ቪዲዮ Munir Tube ከሱ ላይ ነው ያገኘነው የቲዲያ አፍሮ ይኖርበታል እርግጠኛ እንዴ ታደለሩም ሰርቃለች እንዴ ነው እሺ ይገረማል ያርኩ የተወሰደ ይመስላል እኔ ፌሱን ብታየው ማለት ነው እንዴ እኔ በጣም ነው የደነገጥኩት ባለፈው ስትነግረኝ ማየቱን ተፍሽወይ ሲያብድክ ያርም ደምሽ ዛሬ ጨፈረባለ እንዴ ነበር ነው ተፈጀ እረላሽ ደሙ በጣም ወዶ ሙዚቃ የሙዚቃ ከታደለ ሮባ ኦኬ ሰራው ይን ከተደለ ገል ያኛው ዘፈን ከፍጥረቴ ጋር ግን ሰማን ነዛ ሰርቀውት ቢው አያማን ባሪያ ቀዳሚ ነው አይቀድማል ከደሮ ነው አይ እነሱም ከሌላ ሰው ፍርቅ ማመን አቆምኩኝ ዘፈን ነው ማለት ነው አረ በጣም ነው የሚገርመው የምር እነሱ ደግሞ ከሊቢያ ነው ግን ይሄ ኤግዛክት አይደለም አዜሙ ይመሳሰላል እንዴት ሆናል? እኔ እንጃ ይሄ ግን አልተዋጠልኝ። አይ ትንጥ ነገር እስቲ። ማከ አታስማኝ ክፉ። እቺ ፓርቱ? አይ ፓርቱ የተወሰነ
አው ያስከዳል ሰነነነነነ አው ያስከዳል ፋራ አብድክ ያፈንዲ ምን እሽል ዞሮ ዞሮ አዳማን በእናት ምንድነ ሀለችኝ ቀረምል በላት ቀረምል በላት ሀበሻነ ፍቅን ተከፍተነ ጓጉቻለሁ እንዴ እራሱ ተ አረ ያገናኝ አረ ይሄ ያገናኝ Zoro Zoro Adam Nara Hey ay gana Hey ene illa nu Imasa salam fresh Tona meta Mana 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 di mata dinya le Chio Yo Chio zani one cha tnteyi የሚርትራ ነው ወሰይ ግን ይፎቶ ብላስ ታማርኮ ነው ይመስላል ወደ ፊልም እንት እንዲያለ የታስፋ የቆ እነዚህ ሌሎቹ ሱሽ እና ቃሉ መጣ ቤላ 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 እያ እኮ በጣም ሌጀንደሪ ሙዚቀኛ ነው ማለት በጣም ይችላል ግን ጎስ ሽፋር ነው በላ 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 ከናባሪዎቻቸው መጥናቸው ያነስ ጃኪ ጓዳ አልሰረቀች እንት ነው ጆስ እ ኦብቪየስ ነው እ ሲጀመር ዘፈኑ ሲርትራል ግን አልሰረቀች ቢሰሙት አያውቁት ወሰድ እንጂ ነው ይል ደውላዘው አለ ዘፈኑ ማለት ነው ጃኪ ሆቴል ከምሳሪ ድምጽሽ ላይ ምሳሪ ጆሲ የኔ ማካል እ ማይ እታውቂ ነው እ በጣም ታውቂ ነው እኔ ትራም ደስ እሱ ብቻ ነው እንደወሰዱ ና በጣም ብዙ ሰው ባቡር እንዴ ሆነ ጊዜ ኢትዮጵያኖች ሰርፕራይዝ ኮል ነው ምናም ይባላልላቸው ደውለውለት ሰክራ ነበር ተክለ ብለይ ነይ አንተ ፌስቡክ ነህ? ተሰባ ሰክራ ደማምቃ ደማምቃ ደውሎላ አረ እኔ ለሰከሰባችሁ
ሸምደላይ ፊያ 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 ጃኖቹ የዘፈኑት ነው ቅራይታ ለማን ፈይ ቴሪካ ለለ ይገርመኛል ሱዘፈን ይመቸኝ እኮ ከምደላይ ነህ ለበይ ማዱለይ ማዱለይ ለበይ ማዱለይ ለበይ ማዱለይ ስንጽቆለት በጣም ያለው ሙዚቃ ቀጠለ እንዴ ሜሎዲው ግን የት ይሻላል? ያኛው ግን አሪፍ አድርጎ ነው። አረ ያሻል መረጃ ነው። ምን ሆነ ነገር እንትና አይደለም። እኔ ይሄም አልገባኝ። እንዳልሽው ግን ሚክሲንግ ምናምን የሚሰሩ ሰዎች አይድሮም አይ አሁን ካላሪ ነው ካላር ነው። ዘፈን የሆነ ሰማይ የሆነ ሰሞን እኮ የሌለ ታዋቂ ሲከተሉ ቀኑን እያሉ እኔ ስፈራ እንዲያው ልበሰጋ ሲከተሉ ከቆላ እስከደጋ እንዴት ነው እንትና አቤት አራቱም ነው ይመሳሰላል ወይ ይግን በጣም ነው የሚያምረው ድምጹ ደስ ይላል አይደለ ሳያጸዳ ነው ይመስለው ተከራፈረው ኑ ኑ ለቢነ by the way ኤዲት የተደረገችው ቪዲዮ በፊልም ሆራ ነው ወንደርሺ አይ ያለው ምን እንደው አቃለው በዚህ የተደረገ ዳይ ታይትሉ ግን የተሰረቁ ማለት አልነበረ እንዴ ግን እኮ ሰርቀው አይባሉ የተወሰደ ነው ካበር ነው የሰሩት ጃኖ ናለ አምለ ቀርቷለው እንተመናም ነው እንዴ እንደ ሌሎ ሰር እየጠፉ ነው እኛ እንግባ እንዴ እንምለው ምልተው ቤስት ቦይ ሆነሽ ለይት ቤት ነው የሚፈጠረው ማለት እኛም በቀም አረ ይህ አንተ በጣም ተበልቷል የሰውዬ ምን ቀረ እሷ ነጭ በነጭ ለብሳ ቆማለች ደግሞ የሌለች ሰው ነች አያት እዛ የግረው ላይ ነው አይን የሚመስል ነገር የለም ተለያለ ይመስለኛል መሰለኝ ሊቆጣኝ ነው ከምድላይ ግን እንደውም ካላውን ፊዮሪና ፊዮሪና እና እንዴት አየው? የቱ ነው ሰርፕራይዚንግ ላይ? ለኔ አብዱ ከረይ መጀመሪያ የመርካቶ ሰፈራ በጣም ነው ይገርመኝ እሱ ነገር። አዎ ሌላው ግን እስከዚህም ይሄን ያል ያንተና ማስገርሙኛል አላቀም ነበር የጎሰይ ያዘፈ አቤላን አቋለው ነው እኔ አላቀም ነበር እሱ ደስ የሚሉት ምን እነሱ ናቸው? አዎ ሁለቱ ናቸው ደሞ ለእንተንም ሲወሰዱ በደንብ ነው የተወሰዱት። አብራማ ፎርቂ በዚህ በጣም የሆነ ጊዜ ከፍትልሻል ነበር ምን የሚለው ከፍተው ነበርኩ የሆነ ጊዜ እንደውም እናንተና ቤት ቁጭ ብለን ተዛይለ የሆነ ኤርትራ ይመጥቶ ዲጄ ነሽ ምናምን ያለኝ እና ሚርጋ አዎ አዎ ኤርትራ ይነችና ድንገ እንደ ድንገት ዝም ብለን ቁጭ ብለን ሙዚቃ እየሰማን እኔ አላወኩም እሱ ኤርትራ ነው የአብራማ ፎርቂን 3 4 በጣም ወዳቸው ሙዚቃ ስከፍት የሌለ ተመቾት ቢሸል ለመኝ ራስ ፍንጭ እና የማን ኖር ይልሽ ምን በዛ አይነት እኔ ያው ኔክስት ሞጣው የራሴ ዜማ ነው እሱና ምሻሉ እኔ ቦስድም እንደ ጃኪ ማን ነው እንደ ጆሲ አላስባድንም ሳመጣው ነኝ ግጥሙን ብቻ ስለምለው ወሬ መስሎ ለወድጆ ከተመቹቶኛል በጣም እንት ነው አይዲያ አይዲያ አሪፍ ነው አዎ ወረም ቀጥይበት እስቲ ለኛም ኮንተንት ይሆናል አቤላ የዛሬ ቪዲዮዎች እስቲ ላኩልን እንደዛ አይነት ኮምፓይሌሽኖች ካሉ ሊንኮች ላኩልን እስቲ የተሰረቀ ፊት ደሞ ከመጣቁካለ ፊት ኬርትራ የተሰረቀ ፊት ك
كليب بايو كليب كليب كوبي يتدرج كوبي يتدرج بطام بزوال اوا عندي بزي 2 عامات بتا 2 تسي كليب مالك አይዲዮም ነው ነው በዚህ ሁለት አመት ብቻ ሁለት ትዝ ይላል ያሬ ደግነው አጥራ ምን የሚለው ያሬ ደግነው እንዴስ እኮ 100% እኮ ነው ሳ እንተና ሚኪ ጎንዳርኛም ወስዷል እኔ እንኳን ብዙ አቃለሁ ማለት ነው ሚኪ ጎንዳርኛ ያው ደሞ ደስ ፊለው የዋለፈው ፍንዳታ ሚኪ ጎንዳርኛ ሲወስድ ማለት ነው ከሌላ ሲወስድ ዳይሬክት የሚያረጋው ያሬን ነጉዶ ያሬን ነጉዶ ከሌላ ሲወስድ ሚኪ ጎንደርኛ ነው ዳይሬክት የሚያረጋው እየተበላል አይመስልም የኔ አበዳ ኢዲ ያለኝ ማለት ነው በላ ከዚህስ ቆይ ባለፈው እንዲ ጉድ ሰራኝ ብሎ ያም የራሱ ቪዲዮ አመጣለታል አይዲያ ለማንኛውም የዛሬ ቪዲዮአችን ይሄን ይመስላል አረሽ ወሬ ያረዝማል ተረቆራጥ እንግዲህ እናንተ እንደተመቻችሁ ተስፋ እናደርጋለን እናንተስ ሰርፕራይዝ ያረጋችሁ የቱ ነው ኮሜንት ላይ ዱቅ አድርጉልን ላይክ ሼር ኮሜንት ሰብስክራይብ ማረግ እንዳይረሳ ቻው